Yeah.
ወንድሞቻችን ወንድሞቻችን ክርስቲያን ወንድሞቻችን የኛ አንደኛ ናቸው Ah!
ወንጂ ወንጂ አሸባሪ አሸባሪ አይደለም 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 ያበሾች ኩራት ያበሾች ኩራት የሚናል ዘሮች የሚናል ዘሮች የሚናል ዘሮች የሚናል ዘሮች አናዚን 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 ደስ ይለናል ደስ ይለናል አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር الله اكبر الله اكبر الله اكبر الله اكبر الله اكبر الله اكبر